በጎንደር ከ12 በላይ አካባቢዎች በአገዛዙ ታጣቂዎችና በጎንደር ፋኖች መካከል ውጊያ እየተደረገ ነው። የአሁኖቹን አውደ ውጊያዎች ልዩ የሚያደርጋቸው አንደኛ በተቀናጀ መልኩ በጠቅላይ ግዛቱ ባሉ የጎንደር እዞች ውስጥ ያሉ ክፍለ ጦሮች የተሳተፉበት መሆኑ ነው። ሁለተኛ የአገዛዙ አይነኪ የነበሩ ቦታዎች ላይ የተደረጉ በመሆናቸው ልዩ ያደርጋቸዋል። ባህር ዳር ያለ ጎንደር፣ ጎንደር ያለ ባህር ዳር ዘላቂ ድል ማግኘት አይቻልም ተብሏል። በሌላ በኩል አሁኑኑ የህዝብን ቅሬታ ስሙ፣ ጊዜ የለንም ተብሏል። ፋኖ የተቆጣጠራቸው አካባቢዎች ያለው ህዝብ ለዘመናት በአገዛዙ መከራውን ያየም በጦርነት የተሰቃየ ነው። አሁን እረፍት ይፈልጋል። ነገር ግን ቅሬታ የሚያስነሱ ጉዳዮች እየተፈጠሩ ነው። የህዝብን ቅሬታ ስሙ። ከአሁኑ የህዝብን ቅሬታ ካልሰማችሁ ነገ ስልጣን ስትይዙም ማንንም ልትሰሙ አትችሉም የሚል ቅሬታ ቀርቧል። ከዚሁ ጋር ተያይዞ የፋኖ አመራሮች የሰሞኑን ወጥመድ በጥንቃቄ ሊያልፉት ይገባል። የሶማሊያ ባለስልጣናት ኢትዮጵያ ውስጥ ያሉትን ቡድኖች አግዛለሁ የሚል ፕሮፓጋንዳ ሰራዊቱ ብልጽግና ደንበኛ ወጥመድ አድርጎታል። ሰሞኑን በርካታ ሚዲያዎች ወደ ፋኖ አመራሮች እንዲደውሉ ይደረጋሉ። የፋኖ አመራሮች ይህን ወጥመድ በጣም በጥንቃቄ ማለፍ ይገባቸዋል ተብሏል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ ይሆን ዘንድ ቪዲዮውን ላይክ በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፍን። አብራችሁን ቆዩም። በጎንደር ከ12 በላይ አካባቢዎች በአገዛዙ ታጣቂዎችና በጎንደር ፋኖች መካከል ውጊያ እየተደረገ ነው። የአሁኖቹን አውደ ውጊያዎች ልዩ የሚያደርጋቸው አንደኛ በተቀናጀ መልኩ በጠቅላይ ግዛቱ ባሉ የጎንደር እዞች ውስጥ ያሉ ክፍለ ጦሮች የተሳተፉበት መሆኑ ነው። ሁለተኛ የአገዛዙ አይነኪ የነበሩ ቦታዎች ላይ የተደረጉ በመሆናቸው ነው። ከአንድ ዓመት በፊት ደቡብ ጎንደር እጅግ በጣም ጠንካራ የብአዴን ብልጽግና መረብ የነበረበት ቦታ ነበር። በሌሎች አካባቢዎች ህዝባዊ ተቃውሞ ሲደረጉ፣ በደቡብ ጎንደር በነደብረ ታቦር፣ ጋይንት፣ እስቴ ወዘተ ግን ምንም ነገር አልነበረም። ብአዴኖች ህዝቡን አንቀው ይዘውት ነበር። ነፍሱን ይማረውና ሻለቃ ውባንታ ባተ ከጓዶቹ ጋር እሳቱን እብናት ላይ ከለኮሰው በኋላ ደቡብ ጎንደር የተለየ ሁኔታ መታየት ጀመረ። በአሁኑ ወቅት አብዛኛዎቹ ደቡብ ጎንደር ከአገዛዙ ቀጠና ነፃ የወጡ ናቸው። በዚያ እጅግ በጣም የአገዛዙ ጦር ታጣቂዎች አልቀዋል። በብዙ ቦታዎች የተረፉት ጥለው እየወጡ ነው። በዋናነት በደቡብ ጎንደር የቀረው የደብረ ታቦር ከተማ ናት። እሷን ብትሆን ከተማ ላይ ውድመት ላለማድረስ በሚል እንጂ በማናቸውም ጊዜ እርሷንም ፋኖች የመጠቅለል አቅም አላቸውም። ደቡብ ጎንደር ላይ ብልጽግና ሲፈራርስ፣ በጎንደር ብልጽግና በአስተማማኝ ሁኔታ ፏ ሲልበት የነበረው ሌላው የጎንደር አካባቢ ቢኖር ከጎንደር ወደ ጠለምት በሚወስደው መንገድ በነ ዳባት በነ ደባርቅ ነበርን። ፋኖች ሁለት ጊዜ ጎንደር ከተማ ገብተው ነበር። ደባርቅና ዳባት ግን እስካሁን ድረስ አንድም ጊዜ በፋኖች እጅ ውስጥ ገብተው አያውቁም ነበርን። ከጎንደር እስከ ደባርቅ ባለው መስመር የብልጽግና ቀጠና ስለነበርን በዚያ ዘራፊዎችና አጋሾችን በማሰማራት ፋኖች ናቸው ይህንን ያደረጉት እያስባለ ህዝብን ተማሮ ከፋኖ እንዲለይ የማድረግ ስራዎችን ለማክሸፍ የጎንደር ፋኖችን ያንን አካባቢ ለማጽዳት ቃል በገቡት መሰረት ነው የጎንደር ደባርቅ መስመር ዘመቻ የተጀመረው። በዚህ መሰረት መረጃዎች እንደሚጠቁሙት የጎንደር ፋኖች ደባርቅና ዳባት ገብተዋል። በተመሳሳይ ሁኔታ በጎንደር ጎርጎራ መስመር ከጎንደር በቅርብ ርቀት ያለችው የቆላ ዲባ ከተማም ውስጥ ፋኖች ገብተዋል። ያለፈው ሳምንት በመተማ መስመር እጅግ በጣም አስደማሚ ዘመቻዎች ተደርገው እንደነበር የሚታወስ ነው። ፋኖች መተማ ዮሐንስ ከተማን ለበርካታ ቀናት ተቆጣጥረው ነበርን። በዚያ መስመር የተሰማሩ በርካታ የአገዛዝ ታጣቂዎችም እጅ ሰጥተዋል። በጎንደር ከተማ ዙሪያ በተደረጉ ውጊያ አገዛዙ ላይ የደረሱ ክስረቶች፣ የተማረኩ ወታደሮች ብዛት የሚያሳዩ ቪዲዮዎች እንደሚያሳዩት አገዛዙ በጎንደር ዙሪያ ከፍተኛ ሽንፈቶችን እየተከናነበ ነው። አገዛዙ በዋናነት ተጨማሪ ኃይል በሄሊኮፕተር እያሰማራ ያለው ከጎንደር ከተማ አውሮፕላን ማረፊያና አዘዞ ወታደራዊ ካምፕ ነው። የጎንደር ፋኖች ጎንደር ከተማን ትተው የአዘዞን ካምፕና ጎንደር ኤርፖርትን መቆጣጠራቸው በጣም ቁልፍና አስፈላጊ ነገር ነው። ሁሉም አገዛዙ ተጨማሪ ኃይል በባህር ዳር በኩል ሊያስገባ እንደሚችል መዘንጋት የለብንም። ባህር ዳር በአገዛዙ ስር ሆና ጎንደር ከተማ፣ ጎንደር በአገዛዙ ስር ሆና ባህር ዳር ከተማን ለመያዝ ብዙ ዋጋ ሊያስከፍል ይችላል። በእኔ እምነት ጎንደር ያለ ባህር ዳር፣ ባህር ዳር ያለ ጎንደር አስተማማኝ ድል ማግኘት ይቻላል የሚል እምነት የለኝም። ፋኖች ተቀናጅተው ተናበው ሁሉንም አውሮፕላን ማረፊያዎች የመኮድና የአዘዞ ካምፖችን መቆጣጠር ቢችሉ ያኔ አገዛዙ በጎንደርና በጎጃም እስከ ወዲያኛው አካት ተመለስ ማለት ይቻላል። በየት በኩል አድርጎ ነው ጎንደር ላሉ ታጣቂዎችን ስንቅና ትጥቅ ማቀበል የሚችለው? በአንድ ጀንበር ነው በየቦታው ያሉ የአገዛዙ ታጣቂዎች እጃቸውን የሚሰጡትም? እንግዲህ የፋኖ አንድነት አስፈላጊነቱ እዚህ ላይ ነው። ዘለቄታ ያለው ድል ማስመዝገብ ከተፈለገ አንድነት አስፈላጊ ነው፣ መቀናጀት አስፈላጊ ነው። ጎንደር ላለው ውጊያ አገዛዙ ከጎጃምና ከወሎ ኃይል የሚያስገባ ከሆነ፣ ጎጃም ካለው ከጎንደርና ከሸዋ ኃይል የሚያስገባ ከሆነ በየጠቅላይ ግዛት ያሉ ፋኖዎች አብረው ካልሰሩ በተናጠል የሚገኙ ታክቲካል ድሎች
የትም አያደርሱም። ጎንደር ኤርፖርትና አዘዞ ካምፕ ካልተያዘ አገዛዙ ተጨማሪ ኃይል ልኮ እንደገና ነዳባትና ደባርቅን ያስለቅቃል። የባህር ዳር ኤርፖርት ካልተያዘም አገዛዙ ተጨማሪ ኃይል ከመሀል ሀገር አስመጥቶ ጎንደር ከተማን ያወድማል። ስትራቴጂካልና ወሳኝ ድል የሚገኘው የአገዛዙን የሎጂስቲክ ተጨማሪ ኃይል የመላክ መስመር ሙሉ በሙሉ መዝጋት ሲቻል ብቻ ነው ይላል ግርማ ካሳም። አሁኑ የህዝብን ቅሬታ ስሙ፣ ጊዜ የለንም። ፋኖ የተቆጣጠራቸው አካባቢዎች ያለው ህዝብ ለዘመናት በአገዛዙ መከራውን ያየ ነው፣ በጦርነት የተሰቃየ ነው። አሁን እረፍት ይፈልጋል። ነገር ግን ቅሬታ የሚያስነሱ ጉዳዮች እየተፈጠሩ ነው። የህዝብን ቅሬታ ስሙ። ከአሁኑ የህዝብን ቅሬታ ካልሰማችሁ ነገ ስልጣን ስትይዙ ማንንም ልትሰሙ አትችሉም ይላል ጋዜጠኛ ጌታቸው ሽፈራው። አንደኛው ቅሬታ ፍተሻ ላይ ነው። ፍተሻ የፖሊስ ስራ ነው። ፋኖ ተዋጊ ኃይል ነው፣ ፖሊስ አይደለም። ወይንም ለፍተሻ በሚመጥን መልኩ የተወሰነ ኃይል ማሰልጠን ይጠበቅበታል። ፍተሻ ላይ ህዝብ እየተማረረ ነው። የሆኑ የህብረተሰብ ክፍሎች በልዩ ሁኔታ እየተጠራጠሩ እያዘኑ ነው። ለአብነት ያህል መምህራንና የግብርና ሰራተኞች፣ እንዳጠቃላይ የመንግስት ሰራተኞች ያልተገባ ጫና እያደረባቸው እንደሆነ የምናምናቸው ምንጮች አድርሰውኛል። አጥብቆ መፈተሽ በጣም ጥሩ ነው። ከዛ ባለፈ እነዚህ የማህበረሰብ ክፍሎች ላይ ከፋኑ የማይጠብቋቸው እንግልቶች እየደረሱ እንደሆነ ገልጸው እባክህ አድርስልን ብለውኛል። እነዚህ የማህበረሰብ ክፍሎች ከደሞዝ ጀምሮ አገዛዙ የሚያሰቃያቸው እየተማረሩ ናቸው። ከፖለቲካም አንጻር በበርካታ ህዝብ ዘንድ የሚደርሱ ወገኖች ናቸው። አይደለም የአማራ ፋኖ ጸረ አማራ ኃይሎች እንኳን እነዚህን የህብረተሰብ ክፍሎች ነው ቀድመው የያዙት። ሁለተኛው ቅሬታ አርሶ አደሩ ላይ ነው። ይህንን ያህል ተጥሎብሃል እየተባለ የገንዘብ ግዴታዎች የሚጣልባቸው አካባቢዎች እንዳሉም ታውቋል። አርሶ አደሩ ፋኖን ለሚደግፉ ልጆቹ ጭምር ይህን እያማረረ ነው። ይህ የሆነው በክረምት ወቅት ነው። በዚህ ወቅት አርሶ አደሩ የሚበላውም ሊያጣ ይችላል። እሱን ነጻ ለማውጣት ነው የምንታገለውና ግዴታው ነው የሚሉ ይኖራሉ። አርሶ አደሩ በዚህ መጠን ላይረዳው ይችላል። አቅሙም አይፈቅድም። ትግሉም በሌላ ምንጭ ነው መቀጠል ያለበት። ገንዘብ ከተሰበሰበም አሳማኝ በሆነ መንገድና መጠን መሆን አለበት። ሶስተኛው ቅሬታ የመኪና ባለቤት ባለሀብቱ ሆነ ሹፌሮች ቅሬታቸው እንደቀጠለ ነው። ወጥ የሆነ ነገር መኖር አለበት። ከአጋች ጋር እየተደባበቁ አልፎ ፍተሻ ጣቢያዎች ላይ በየቦታው የሚደርሱ ነገሮች እያማረሯቸው ነው። እነዚህ አካላት በየቀኑ ከበርካታ አካላት ጋር የሚገናኙ ናቸው። አራተኛው ቅሬታ አንዳንድ አካባቢዎች ከፋኖ እዝ አፈንግጠው የወጡ አካላት የፋብሪካ ምርት፣ የውሃ ጉድጓድ ወዘተ ይዘው በርካታ ሰራተኛ ተጠቃሚ ከስራ ውጭ ሆኗል። ከአስር ሺህ በላይ ህዝብ በተዘዋዋሪም ሆነ በቀጥታ ገቢ የሚያገኝበት ፋብሪካ ስራ ያቆመበት ቦታ አለ። ገቢ ያጣው ከገንዘቡ ቀንሶ ለትግሉ የሚያዋጣ ትግሉን የሚደግፍ ነው። አገዛዙ አደይቶ መግዛት ይፈልጋል። ይህን ተግባር ፋኖን ከህዝብ ጋር ለማጣላትም ህዝቡ እንዲቸገርም ይፈልገዋል። ሌሎችም አሉ። የእነዚህን አካላት ቅሬታ በደንብ ተቀበሉ። ካልሆነ ህዝባዊ መሰረታችሁን ታጣላችሁ፣ ከማህበረሰብ ጋር ትጣላላችሁ። ህዝብ ከአገዛዙ ጋር በሆነ መልኩ ማወዳደር ማነጻጸር ከጀመረ የሞት ሞት ነው። ያኔ ወደቃችሁ። ትግሉን የምትደግፉ አካላት ከአሁኑ መሰል ከስርዓት የወጡ የተዛነፉ አሰራሮች ሲተቹ አትንኩብን ካላችሁ ነገ አናታችሁ ላይ የሚወጣ ስርዓትን እንጂ ዲሞክራሲን አታዋልዱም። ከአሁኑ ይታረም፣ ጊዜ የለም ይላል ጋዜጠኛና የማህበራዊ አንቂ ጌታቸው ሽፈራው። አክሎም የፋኖ አመራሮች የሰሞኑ ወጥመድ በጥንቃቄ እለፉት። የሶማሌ ባለስልጣናት ኢትዮጵያ ውስጥ ያሉትን ቡድኖች አግዛለሁ የሚል ፕሮፓጋንዳ ሰራዊቶ ብልጽግና ደንበኛ ወጥመድ አድርጎታል። ሰሞኑን በበርካታ ሚዲያዎች ወደ ፋኖ አመራሮች እንዲደውሉ ይደረጋሉ። የፋኖ አመራሮች ይህንን ወጥመድ በጣም በጥንቃቄ ማለፍ አለባቸው ሲል ያክላል። አንደኛ በጣም ጠቃሚው አማራጭ ሆኖ በጉዳዩ ምንም መልስ ባይሰጥ ነው። አስፈላጊ አይደለም። የፋኖ ትኩረት ህዝብን ነጻ ማውጣት ላይ ነው የሚል መሆን አለበት። የአማራ ህዝብ በርካታ ችግሮች ውስጥ በመሆኑ መፍታት ያለብን የራሳችን ጉዳይ አለ። ጊዜም ትኩረታችንም ለራሳችን አላማ ነው ማለት ያስፈልጋል። ሁለተኛ ፋኖ እርዳታም ድጋፍ ወዘተ የሚያገኘው ከህዝብ ነው። ስንቄና መጠለያ ህዝቤ ነው። ትጥቅ የማገኘው ሰተት ብሎ ከመጣ ጠላት ነው ማለት በቂ ነው። ለድጋፍ ህዝብ ለትጥቅ ጠላት በቂ ነው። አራት ነጥብ። ማንም ተነስቶ አግዛለሁ ሊል ይችላል። ከነሽ መለስ አብዲሳ ጋር የተኮራረፈ የብልጽግና ቡድን ፋኖን አግዛለሁ ቢል አዎ ያግዘኝ አይባልም። ማንም አግዛለሁ አላግዝም ስላለ መግለጫ ስለሰጠ ብቻ ፋኖ መልስ መስጠት የለበትም። ጫካ ያሉ አመራሮች ስለ ጉዳዩ ላይሰሙ ስለሚችሉ አልሰማሁም ማለት ጤነኛ መልስ ነች። ጫካ ውስጥ ያለ ኃይል የሶማሊያን ጉዳይ የግድ መስማት የለበትም። አልሰማውም ምክንያታዊ መልስ ነው። ሶስተኛ፣ የግድ ከሆነ በግድምዳሜው ማለፍን መልመድ ያስፈልጋል። የሉዓላዊነትም ሆነ ሌላ ጉዳይ ስልጣን ሲያዝ የሚፈታ ጉዳይ ነው። ከውጭ ኃይሎች ጋር ያለ ግንኙነት ስልጣን ስንይዝ የምንፈታው እንጂ አሁን ባለንበት ሁኔታ የሚቻል አይደለም የሚል መልስ በቂ ነው። ለዚህ ሲባል የኢትዮጵያ ሕዝብ ተባብሮ አገዛዙን እንዲያስወግድ ከዛ በኋላ የሀገር ጥቅምና ሉዓላዊነት ለማስከበር መስራት እንደሚቻል መግለጽ ይቻላል። አራተኛ፣ አገዛዙ ለሕዝብም ለሀገርም ለሀገርና ሕዝብ ጥቅም የማይቆም የሀገርንም የውጭ ፖለቲካን ያበላሸ መሆኑን ቆጠብ ብሎ መግለጽ ይቻላል። እንዲህ ያሉ ወጥመዶች ጦሳቸው ብዙ ነው። ፋኖ በርካታ ስብጥር ያለው ህዝብ ድጋፍ ይሰጠዋል መሰል የችኮላ አስተያየቶች ድጋፍ ይከፋፍላሉ። ለአገዛዙ የጎንዮሽ ፕሮፓጋንዳ ያመቻሉ። ስህተት ከተሰራ ለአመታት እየተከተሉ አይለቁም።
ተመሳሳይ አጋጣሚዎች በኢሃፓ ዘመንም ተፈጥሯል። የጥላት የጥላት ወዳጄ የሚባል ዲፍና አባባል አለ። የኛው ውስብስብ ነው። ፋኖ ሰሞኑን ለምርኮኞች እያደረገ ባለው ብስለት ልክ ለወጥ መዱም ስክነት ያስፈልገዋል። የፋኖ አመራሮች ከስሜታዊ የቲክቶክ ደጋፊዎቻቸው መለየት አለባቸው። መሰል አጀንዳዎች የማናውቀውና ጥሻ የሆነ የዓለም ፖለቲካ ውስጥ ወስዶ ይወሽቀናል። እጅግ አደገኛ ነው። ለብሽሽቅ ከሆነ ማህበራዊ ሚዲያ ላይ ያለው ኃይል በቂ ነው። የፋኖ አመራሮች ከዚህ ዘመናትን ሊከተላቸው ከሚችል ጉዳይ ራሳቸውን ማራቅ፣ ወጥመዱን በብስለት ማክሸፍ አለባቸው። ፋኖ የአማራ ህዝብን ህልውና ማስጠበቂያ እንጂ የሌላ ኃይል ወዳጅነት መፍጠሪያ፣ ማስፈራሪያ፣ መደራደሪያ መሳሪያ አይደለም። ማንም ሳያማክረው እረዳለሁ ስላለ አዎ ያግዘኝ የሚል ኃይል አይሆንም። ከበርካታ ሚዲያዎች ይደወላል፣ ጥንቃቄ አድርጉ፣ ቅርበት ያላችሁ ለፋኖ አመራሮች አድርሱ ይላል ጋዜጠኛ ጌታቸው ሽፈራውም።